ሰላም ተናስተልኝ እንዴት አመሽታችኋል ተመልካቾቻችን አሁን እየደረሰን መረጃ አለ የአስቸኳይ ጊዜ አዋጅ እዝ መግለጫ ቁጥር 2 የአስቸኳይ ጊዜ አዋጅ እዝ አዋጁ ከወጣበት ጊዜ ጀምሮ ያለውን ሀገራዊ ሁኔታና የአፈጻጸም ማሻሻውን ገምግመዋል እዙ ለህብረተሰቡ የቀረበውን ሀገራዊ ጥሪ ምላሽ የአዋጁን አፈጻጸምና ወታደራዊ እርምጃዎች መመገምገም የተለያዩ ድሎች መመዝገባቸውን አረጋግጧል በዚህ መሰረት አንደኛ የሀገር ሉዓላዊነትን ለማስከበር በሚደረገው ዘመቻ የአማራ የአፋርና የኦሮሚያ ክልሎች ህዝብ የተደረገላቸውን ሀገራዊ ጥሪ በመቀበል ወደ ሁሉም ግንባሮች ከትቷል ሌሎችም በመንቀሳቀስ ላይ ይገኛሉ ሁለተኛ በባቲ አሳጊታ ግንባር የጥፋት ኃይሉ ባለፉት 9 ቀናት ከ20 ያላነሱ የማጥቃት እንቅስቃሴዎችን አድርጓል ጀግኖቹ የአፋር ልዩ ኃይልና ሚሊሻ ከጀግናው የመከላከያ ሰራዊት ጋር በመቀናጀትና በንስሮቹ የአየር ኃይል በመታገዝ በጠላት ላይ ከፍተኛ ኪሳራ በማድረስ ሁሉንም የማጥቃት እንቅስቃሴዎች አክሽፈው ወራሪው ሽንፈትን እንዲከናነብ አድርገውታል ወደ ሚሌ ለመያዝ የነበረውን ፍላጎት ህልም እንጀራ ሆኖበታል በትግራይና አፋር ክልል ወሰን ላይ ቢሶበር አካባቢ ጁንታው ዛሬ ከፈተውን አዲስ የማጥቃት ሙከራ አምበሶቹ የአፋር ሚሊሻና ልዩ ኃይል የጠላትን አከርካሪ ሰብረው በዚህ ግንባር የመጣውን ጠላት አሳፍረው መልሰውታል አራተኛ በወረኢሉ ግንባር ለመስፋፋት አስቦ የተንቀሳቀሰው የጠላት ኃይል በደቡብ ወሎ ሚሊሻና በጀግናው የሀገር መከላከያ ሰራዊት ተመቶ መክኗል በአቃስታ ግንባር ለመንቀሳቀስ አስቦ የነበረው የጁንታ ኃይል በአዊ በምዕራብ ጎጃም በምስራቅ ጎጃምና በደቡብ ወሎ ሚሊሻ ተመቶ ወደ ኋላ እንዲያፈገፍግ ተገዷል በከሚሴ ግንባር ያሉት የመከላከያ ሰራዊት የኦሮሞ ብሔረሰብና የሰሜን ሸዋ ዞኖች ሚሊሻዎች ባለፉት 5 ቀናት ባደረጉት ተጋድሎ ወረራውን በመቀልበስ ወደ ጸረ ማጥቃት እንቅስቃሴ ተሸጋግረዋል በማይጸብሪ ግንባር የጥፋት ኃይሉ ተደጋጋሚ ጸረ ማጥቃት ቢያደርግም እንቅስቃሴው ከሽፏል በአጠቃላይ በአማራና በአፋር ክልሎች የክተት አዋጁን ተከትሎ በጠላት ላይ የተወሰደ ያለው እርምጃ አመርቂ ሆኖ ተገኝቷል ለዚህም መሰረቱ የህዝቡ በከፍተኛ ሁኔታ መነሳሳትና ከጸጥታ አካላት ጋር በመቀናጀት የፈጠረው ንቅናቄ መሆኑ ተረጋግጧል በኦሮሚያ ክልል በሰሜን ሸዋ በምዕራብ ሸዋ በሆሮ ጉድሩና በምስራቅ ወለጋ አንዳንድ ወረዳዎች ላይ ሰላማዊን ህዝብ በመግደልና ንብረቱን በመዝረፍ የጁንታውን ተልእኮ ለማስፈጸም ሲንቀሳቀስ የነበረውን አሸባሪውን የሸኔ ቡድን በመደምሰስና ግብረአበሮችን በቁጥጥር ስር በማድረግ የክልሉ ልዩ ኃይልና ሚሊሻ የፌደራል ፖሊስና የሀገር መከላከያ የጋራ ጥምረት ከፍተኛ ድል ተጎናጽፈዋል መላው የኢትዮጵያ ህዝብ የተደረገለትን ሀገራዊ ጥሪ በመቀበልና ከጸጥታ አካላት ጋር በመቀናጀት ይህ አኩሪ ድል እንዲመዘገብ አድርጓል ለዚህም የአስቸኳይ ጊዜ አዋጅ እዝ የላቀ ምስጋናውን ያቀረበ የጀመረውን ሁለንተናዊ ተሳትፎ አጠናክሮ እንዲቀጥል ጥሪ ያደርጋል ድላችን አጽንተን መቀጠል እንድንችል እዙ የሚከተሉትን 3 ትዕዛዞች አስተላልፏል አንደኛ የጸጥታ ኃይሎች የተቀናጀ እንቅስቃሴ የአስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ባለፉት ቀናት አኩሪ ውጤቶችን አስመዝግቧል ህገወጦችን በቁጥጥር ስር አውሏል በርካታ ህገወጥ የጦር መሳሪያዎችም ተይዟል ይህ ያስደነገጠው ጠላት የጸጥታ አካላትን መልካም ስም ለማጥፋት ለማሸማቀቅና ስራቸውን በሙሉ አቅም እንዳይሰሩ ለማድረግ እየተንቀሳቀሰ ይገኛል በሌላ በኩል ደግሞ በዚሁ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውን እዙ አረጋግጧል በእነዚህ አካላት ላይ በጠራ መረጃ ላይ በመመስረት የማያዳግም እርምጃ እንዲወሰድ ትዕዛዝ ተሰጥቷል ሁለተኛ የጸጥታ ኃይሎች ለህዝቡ ደህንነት ስጋት የሚሆኑትን ለመመንጠር ለሚያደርጉት እንቅስቃሴ እንዲያግዝ ማንኛውም ቤት አከራይ የተከራይን ማንነት የሚገልጽ ሙሉ መረጃ ይህ መግለጫ ከወጣበት ቀን ጀምሮ በአንድ ሳምንት ጊዜ ውስጥ በአቅራቢያው በሚገኝ የፖሊስ ጣቢያ እንዲያስመዘግብ ታዟል ይህን በማያደርጉት ላይ አስፈላጊው እርምጃ እንዲወሰድ ትዕዛዝ ተላልፏል ሶስተኛ ህገወጥ ግለሰቦች ብሔራዊ ባንክ ካወጣቸው ደንቦችና የአፈጻጸም መመሪያዎች እንዲሁም ከባንኮች ህጋዊ አሰራር ውጪ በተጨበረበረ መንገድ የገንዘብ ዝውውር እያካሄደ መሆኑ ተደርሶበታል ለዚህም በጊዜው ተገቢው እርምጃ ተወስዷል በመሆኑም ቀደም ብለው ከወጡ ህጎችና መመሪያዎች ውጪ ሲሰሩ በሚገኙ ባንኮች ላይ የአስቸኳይ ጊዜ አዋጁን መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከህግ አስፈጻሚ አካላት ጋር በመቀናጀት ጥብቅ እርምጃ እንዲወስድ ታዟል ከዚሁ ጋር በተያዘ ማንኛውንም የተጨበረበረ ገንዘብ ማዘዋወሪያ ሰነድ ይዘው በተገኙት ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድ ታዟል የአስቸኳይ ጊዜ አዋጅ እዝ
መግለጫውን በድጋሚ አነባለሁ። የአስቸኳይ ጊዜ አዋጅ እዝ መግለጫ። የአስቸኳይ ጊዜ አዋጅ እዝ አዋጁ ከወጣበት ጊዜ ጀምሮ ያለውን ሀገራዊ ሁኔታ የአዋጁን አፈጻጸም ማምሻውን ገምግሟል። እዙ ለህብረተሰቡ የቀረበውን ሀገራዊ ጥሪ ምላሽ፣ የአዋጁን አፈጻጸምና ወታደራዊ እርምጃዎች በመገምገም የተለያዩ ድሎች መመዝገባቸውን አረጋግጧል። በዚሁ መሰረት አንድ የሀገር ሉዓላዊነትን ለማስከበር በሚደረገው ዘመቻ የአማራ የአፋርና የኦሮሚያ ክልሎች ህዝብ የተደረገላቸውን ሀገራዊ ጥሪ በመቀበል ወደ ሁሉም ግንባሮች ከትሷል። ሌሎችም በመንቀሳቀስ ላይ ይገኛሉ። ሁለት በባቲ አሳጊታ ግንባር የጥፋት ኃይሉ ባለፉት 9 ቀናት ከ20 ያላነሱ የማጥቃት እንቅስቃሴዎችን አድርጓል። ጀግኖቹ የአፋር ልዩ ኃይልና ሚሊሻ ከጀግናው የመከላከያ ሰራዊት ጋር በመቀናጀትና በንስሮቹ የአየር ኃይል በመታገዝ በጠላት ላይ ከፍተኛ ኪሳራ በማድረስ ሁሉንም የማጥቃት እንቅስቃሴዎች አክሽፈው ወራሪው ሽንፈትን እንዲከናነብ አድርገውታል። ወደ ሚሊን ለመያዝ የነበረውን ፍላጎት የህልም እንጀራ አድርገውበታል። በትግራይና አፋር ክልል ወሰን ላይ ቢሶበር አካባቢ ጁንታው ዛሬ ከፈተውን አዲስ የማጥቃት ሙከራ አንበሶቹ የአፋር ሚሊሻና ልዩ ኃይል የጠላትን አከርካሪ ሰብረው በዚህ ግንባር የመጣውን ጠላት አሳፍረው መልሰውታል። አራት በወረኢሉ ግንባር ለመስፋፋት አስቦ የተንቀሳቀሰው የጠላት ኃይል በደቡብ ወሎ ሚሊሻና በጀግናው የሀገር መከላከያ ሰራዊት ተመቶ መክኗል። አምስተኛ በቃስታ ግንባር ለመንቀሳቀስ አስቦ የነበረው የጁንታው ኃይል በአዊ፣ በምዕራብ ጎጃም፣ በምስራቅ ጎጃምና በደቡብ ወሎ ሚሊሻ ተመቶ ወደ ኋላ እንዲያፈገፍግ ተገዷል። ስድስት በከሚሴ ግንባር ያሉት የመከላከያ ሰራዊት፣ የኦሮሞ ብሔረሰብና የሰሜን ሸዋ ዞን ሚሊሻዎች ባለፉት 5 ቀናት ባደረጉት ተጋድሎ ወረራውን በመቀልበስ ወደ ጸረ ማጥቃት እንቅስቃሴ ተሸጋግረዋል። ሰባት በማይጸብሪ ግንባር የጥፋት ኃይሉ ተደጋጋሚ ጸረ ማጥቃት ቢያደርግም እንቅስቃሴው ከሽፏል። በአጠቃላይ በአማራና በአፋር ክልሎች የክተት አዋጁን ተከትሎ በጠላት ላይ እየተወሰደ ያለው እርምጃ አመርቂ ሆኖ ተገኝቷል። ለዚሁ መሰረቱ የህዝቡ በከፍተኛ ሁኔታ መነሳሳትና ከጸጥታ አካላት ጋር በመቀናጀት የፈጠረው ንቅናቄ መሆኑ ተረጋግጧል። 8 በኦሮሚያ ክልል በሰሜን ሸዋ፣ በምዕራብ ሸዋ፣ በሆሮ ጉድሩና በምስራቅ ወለጋ አንዳንድ ወረዳዎች ላይ ሰላማዊውን ህዝብ በመግደልና ንብረት በመዝረፍ የጁንታውን ተልዕኮ ለማስፈጸም ሲንቀሳቀስ የነበረውን አሸባሪውን የሸኔ ቡድን በመደምሰስና ግብረ አበሮቹን በቁጥጥር ስር በማድረግ የክልሉ ልዩ ኃይልና ሚሊሻ፣ የፌዴራል ፖሊስና የሀገር መከላከያ የጋራ ጥምረት ከፍተኛ ድል ተጎናጽፈዋል። መላው የኢትዮጵያ ህዝብ የተደረገለትን ሀገራዊ ጥሪ በመቀበልና ከጸጥታ አካላት ጋር በመቀናጀት ይህን አኩሪ ድል እንዲመዘገብ አድርጓል። ለዚህም የአስቸኳይ ጊዜ አዋጅ እዝ የላቀ ምስጋናን እያቀረበ የጀመርነውን ሁለንተናዊ ተሳትፎ አጠናክሮ እንዲቀጥል ጥሪ ያደርጋል። ድላችንን አጽንተን መቀጠል እንድንችል እዙ የሚከተሉትን 3 ትዕዛዞች አስተላልፏል። አንደኛ፣ የጸጥታ ኃይሎች በተቀናጀ እንቅስቃሴ የአስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ባለፉት ቀናት አኩሪ ውጤቶችን አስመዝግቧል። ህገወጦችን በቁጥጥር ስር አውሏል። በርካታ ህገወጥ የጦር መሳሪያዎችም ተይዘዋል። ይህ ያስደነገጠው ጠላት የጸጥታ አካላትን መልካም ስም ለማጥፋት ለማሸማቀቅና ስራቸውን በሙሉ አቅም እንዳይሰሩ ለማድረግ እየተንቀሳቀሰ ይገኛል። በሌላ በኩል ደግሞ በዚሁ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውን እዙ አረጋግጧል። በእነዚህ አካላት ላይ በጠራ መረጃ ላይ በመመስረት የማያዳግም እርምጃ እንዲወሰድ ትዕዛዝ ተሰጥቷል። ሁለት፣ የጸጥታ ኃይሎች ለህዝቡ ደህንነት ስጋት የሚሆኑትን ለመመንጠር ለሚያደርጉት እንቅስቃሴ እንዲያግዝ ማንኛውም ቤት አከራይ የተከራይን ማንነት የሚገልጽ ሙሉ መረጃ ይህ መግለጫ ከወጣበት ቀን ጀምሮ በአንድ ሳምንት ጊዜ ውስጥ በአቅራቢያው በሚገኝ የፖሊስ ጣቢያ እንዲያስመዘግብ ታዟል። ይህን በማያደርጉት ላይ አስፈላጊው ህጋዊ እርምጃ እንዲወሰድ ትዕዛዝ ተላልፏል። ሶስት፣ ህገወጥ ግለሰቦች ብሔራዊ ባንክ ካወጣቸው ደንቦችና የአፈጻጸም መመሪያዎች እንዲሁም ከባንኮች ህጋዊ አሰራር ውጭ በተጭበረበረ መንገድ የገንዘብ ዝውውር እያካሄዱ መሆኑ ተደርሶበታል። ለዚሁም በጊዜው ተገቢ እርምጃ ተወስዷል። በመሆኑም ቀደም ብለው ከወጡ ህጎችና መመሪያዎች ውጭ ሲሰሩ በሚገኙ ባንኮች ላይ የአስቸኳይ ጊዜ አዋጅን መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከህግ አስፈጻሚ አካላት ጋር በመቀናጀት ጥብቅ እርምጃ እንዲወሰድ ታዟል። ከዚሁ ጋር በተያያዘ ማንኛውም የተጭበረበረ የገንዘብ ማዘዋወሪያ ሰነድ ይዘው በተገኙት ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድ ታዟል። የአስቸኳይ ጊዜ አዋጅ እዝ
አሁንም መግለጫውን በድጋሚ ወደ እናንተ አደርሳለሁ። የአስቸኳይ ጊዜ አዋጅ እዝ መግለጫ። የአስቸኳይ ጊዜ አዋጅ እዝ አዋጁ ከወጣበት ጊዜ ጀምሮ ያለውን ሀገራዊ ሁኔታና የአዋጁን አፈጻጸም ማምሻውን ገምግሟል። እዙ ለህብረተሰቡ የቀረበውን ሀገራዊ ጥሪ ምላሽ፣ የአዋጁን አፈጻጸምና ወታደራዊ እርምጃዎች በመገምገም የተለያዩ ድሎች መመዝገባቸውን አረጋግጧል። በዚህ መሰረት አንድ የሀገር ሉዓላዊነትን ለማስከበር በሚደረገው ዘመቻ የአማራ የአፋርና የኦሮሚያ ክልሎች ህዝብ የተደረገላቸውን ሀገራዊ ጥሪ በመቀበል ወደ ሁሉም ግንባሮች ከቷል። ሌሎችም በመንቀሳቀስ ላይ ይገኛሉ። በባቲ አሳጊታ ግንባር የጥፋት ኃይሉ ባለፉት 9 ቀናት ከ20 ያላነሱ የማጥቃት እንቅስቃሴዎችን አድርጓል። ጀግኖቹ የአፋር ልዩ ኃይልና ሚሊሻ ከጀግናው የመከላከያ ሰራዊት ጋር በመቀናጀትና በንስሮቹ የአየር ኃይል በመታገዝ በጠላት ላይ ከፍተኛ ኪሳራ በማድረስ ሁሉንም የማጥቃት እንቅስቃሴዎች አክሽፈው ወራሪው ሽንፈትን እንዲከናነብ አድርገውታል። ወደ ሚሌ ለመያዝ የነበረውን ፍላጎት የህልም እንጀራ አድርገውታል። በትግራይና አፋር ክልል ወሰን ላይ ቢሶብር አካባቢ ጁንታው ዛሬ ከፈተውን አዲስ የማጥቃት ሙከራ አንበሶቹ የአፋር ሚሊሻና ልዩ ኃይል የጠላትን አከርካሪ ሰብረው በዚህ ግንባር የመጣውን ጠላት አሳፍረው መልሰውታል። በወረኢሉ ግንባር ለመስፋፋት አስቦ የተንቀሳቀሰው የጠላት ኃይል በደቡብ ወሎ ሚሊሻና በጀግናው የሀገር መከላከያ ሰራዊት ተመቶ መክኗል። አምስት በአቀስታ ግንባር ለመንቀሳቀስ አስቦ የነበረው የጁንታ ኃይል በአዊ፣ በምዕራብ ጎጃም፣ በምስራቅ ጎጃምና በደቡብ ወሎ ሚሊሻ ተመቶ ወደ ኋላ እንዲያፈገፍግ ተገዷል። ስድስት በከሚሴ ግንባር ያሉት የመከላከያ ሰራዊት የኦሮሞ ብሔረሰብና የሰሜን ሸዋ ዞኖች ሚሊሻዎች ባለፉት 5 ቀናት ባደረጉት ተጋድሎ ወረራውን በመቀልበስ ወደ ጸረ ማጥቃት እንቅስቃሴ ተሸጋግረዋል። ሰባት በማይጸብሪ ግንባር የጥፋት ኃይሉ ተደጋጋሚ ጸረ ማጥቃት ቢያደርግም እንቅስቃሴው ከሽፏል። በአጠቃላይ በአማራና በአፋር ክልሎች የክተት አዋጁን ተከትሎ በጠላት ላይ እየተወሰደ ያለው እርምጃ አመርቂ ሆኖ ተገኝቷል። ለዚህ መሰረቱ የህዝቡ በከፍተኛ ሁኔታ መነሳሳትና ከጸጥታ አካላት ጋር በመቀናየት የፈጠረው ንቅናቄ መሆኑ ተረጋግጧል። ስምንት በኦሮሚያ ክልል በሰሜን ሸዋ፣ በምዕራብ ሸዋ፣ በሆሮ ጉድሩና በምስራቅ ወለጋ አንዳንድ ወረዳዎች ላይ ሰላማዊን ህዝብ በመግደልና ንብረት በመዝረፍ የጁንታውን ተልዕኮ ለማስፈጸም ሲንቀሳቀስ የነበረውን አሸባሪውን የሸኔ ቡድን በመደምሰስና ግብረ አበሮችን በቁጥጥር ስር በማድረግ የክልሉ ልዩ ኃይልና ሚሊሻ፣ የፌዴራል ፖሊስና የሀገር መከላከያ የጋራ ጥምረት ከፍተኛ ድል ተጎናጽፈዋል። መላው የኢትዮጵያ ህዝብ የተደረገለትን ሀገራዊ ጥሪ በመቀበልና ከጸጥታ አካላት ጋር በመቀናጀት ይህ አኩሪ ድል እንዲመዘገብ አድርጓል። ለዚሁ የአስቸኳይ ጊዜ አዋጅ እዝ የላቀ ምስጋናውን እያቀረበ የጀመረውን ሁለንተናዊ ተሳትፎ አጠናክሮ እንዲቀጥል ጥሪ ያቀርባል። ድላችን አጽንተን መቀጠል እንድንችል እዙ የሚከተሉትን 3 ትዕዛዞችን አስተላልፏል። አንደኛ፣ የጸጥታ ኃይሎች የተቀናጀ እንቅስቃሴ። የአስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ባለፉት ቀናት አኩሪ ውጤቶችን አስመዝግቧል። ህገወጦችን በቁጥጥር ስር አውሏል። በርካታ ህገወጥ የጦር መሳሪያዎች ተይዘዋል። ይህ ያስደነገጠው ጠላት የጸጥታ አካላትን መልካም ስም ለማጥፋት፣ ለማሸማቀቅና ስራቸውን በሙሉ አቅም እንዳይሰሩ ለማድረግ እየተንቀሳቀሰ ይገኛል። በሌላ በኩል ደግሞ በዚሁ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውን እዙ አረጋግጧል። በእነዚህ አካላት ላይ በጠራ መረጃ ላይ በመመስረት የማያዳግም እርምጃ እንዲወሰድ ትዕዛዝ ተሰጥቷል። የጸጥታ ኃይሎች ለህዝቡ ደህንነት ስጋት የሚሆኑትን ለመመንጠር ለሚያደርጉት እንቅስቃሴ እንዲያግዝ ማንኛውም ቤት አከራይ የተከራይን ማንነት የሚገልጽ ሙሉ መረጃ ይህ መግለጫ ከወጣበት ቀን ጀምሮ በአንድ ሳምንት ጊዜ ውስጥ በአቅራቢያው በሚገኝ የፖሊስ ጣቢያ እንዲያስመዘግብ ታዟል። ይህን በማያደርጉት ላይ አስፈላጊውን ህጋዊ እርምጃ እንዲወሰድ ትዕዛዝ ተላልፏል። ሶስት ህገወጥ ግለሰቦች ብሔራዊ ባንክ ካወጣቸው ደንቦችና የአፈጻጸም መመሪያዎች እንዲሁም ከባንኮች ህጋዊ አሰራር ውጭ በተጭበረበረ መንገድ የገንዘብ ዝውውር እያካሄዱ መሆኑ ተደርሶበታል። ለዚህም በጊዜው ተገቢው እርምጃ ተወስዷል። በመሆኑም ቀደም ብለው ከወጡ ህጎችና መመሪያዎች ውጪ ሲሰሩ በሚገኙት ባንኮች ላይ የአስቸኳይ ጊዜ አዋጁን መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከህግ አስፈጻሚ አካላት ጋር በመቀናጀት ጥብቅ እርምጃ እንዲወስድ ታዟል። ከዚሁ ጋር በተያያዘ ማንኛውንም የተጭበረበረ የገንዘብ ማዘዋወሪያ ሰነድ ይዘው በተገኙት ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድ ታዟል። የአስቸኳይ ጊዜ አዋጅ እዝ ህዳር 1 2014